በኢትዮጵያ ውስጥ በነገራችን ላይ በአሁኑ ጊዜ ይሄ ህገወጥ የሆነ ጦርነት በኦሮሞ እና በትግራይ እና በኦሮሞ በሌሎችም ብሔረሰቦች ላይ የሚካሄደውን ጦርነት በከፍተኛ ደረጃ ህዝቦችን ወጣቶችን እየመለመለ በግድ እያስገደደ ከኦሮሞ ወጣቶች ቀጥሎ ሲዳማ ነው የሚልከው። በኢትዮጵያ ውስጥ የሲዳማ ወጣቶች ናቸው ደግሞ ያልኩት እና አስገድዶ ከየሰፈሩ ከየቤቱ ቤት ብቻም ሳይሆን ቤተክርስቲያን ውስጥ ገብቶ የቤተክርስቲያን አመራሮች ራሱ ሰዎችን መልምለው እንዲልኩ በማስገደድ የአህዳውያንን ስራ እየሰራ የሚገኝ ግለሰብና የሚሰሩ አመራሮች ያሉበት ነው። በአሁኑ ሰዓት ኢትዮጵያ ውስጥ እየተደረገ ያለው የዘርን ማጥፋት ጭፍጨፋ፣ የብሔርን ተኮር እየተደረገ ያለው የብሔር ተኮር ግድያ፣ የሄት ስፒች ወይም ደግሞ አንድን ወገን ጠላት አድርጎ የማየት እና ህብረተሰቡን ፕሮፓጋንዳ ውስጥ ገብተ እገሌ መግደል አለበት፣ እገሌ ከሰው ዘር በታች ነው፣ እገሌ ይህን ያክል የሚባለውን በመንግስት ደረጃ በመንግስት ሚዲያ አውታሮች እየተደረገ ያለው አሁን ያለው ልዩነቶች በዚህ በብልጽግና ወይም በብልጽግና ፓርቲ ውስጥ ያለው ልዩነት እንዳለ ሆኖ ሁለቱ ይስማማሉ ማለት ይከብዳል።